እንዴት እንሻገር ታላቅ ጉባኤ በሀገር ኢትዮጵያ እየሆነ ያለው ለማሰብና ለማሳሰብ ወገኖቻችንን ለማበረታት በፍቅርና በሰላም በጋራ የምንኖርባት የተስፋ ምድር እንደሆነች ለማውሳት የተሰናዳው ጉባኤ በጌታ ተጽናኑ ብለናል። በለቱ ትምርቶ ወንጌል በመመረው ለተንሳይ ዲስኮር በዲያቆን ብራኑ አድማስ በዶክተር አለማየው ዋሴና በበኩረቱ ጓን ጋዜጠኛ ጥበቡ በለጠ መዝሙራት በዘማሪ ዲያቆን ፍሬዘርና በዘማሪ ይትባረክ ተገኝ እንዲሁም በማህበር ዘማሪያን የኪነ ጥበብ ስራዎች በተዋናይ ዋሴውን በላይና ካሌብ ዋለልኝ ይቀርባል። ቦታ ኤሊያና ሆቴል ቀን ታሳስ 17 2014 ዓመተ ምህረት ሰዓት ከቀኑ 7 ሰዓት ጀምሮ እኛ የነን ታላቅ አገራዊ ጉባኤ በቴሌቪዥን መስኮት ስናደርስ እናንተ ደግሞ ለሀገር ውስጥ 100 ብር ውጭ ያላችሁ 10 ዶላር በባንክ ቁጥሮቻችን በማስገባት አጋርነታችሁን አሳዩ። የማይቀርበት የማህበረ ቅዱሳን ብሮድካስት አገልግሎት ተቋም